ሰላም ሰላም በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ ብጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላም ታቀርብላችኋለሁ እንደምናላችሁ ደህና ናችሁ ወይ ሰላም ናችሁ እግዚአብሔር ስሙ የተባረከ መጣም በጣም ደህና እናንተም ደህና እንደሆናችሁ እምነቴ ነው ይህ የመጽሐፍ ቅዱስ ጥናት የዮሐንስ ራአይ ጥናት ላይ እያረግነ ያለ ነው ምዕራፍ አንድን አለቀቅነም እግዚአብሔር ቢፈቅድ ዛሬ ዝም ብለን ምዕራፍ አንድ ደምድመን ወደ ምዕራፍ ሁለት ነዳለን ምዕራፍ ሁለትና ሶስት ነው መሰረታዊ የሆነ ምን ማድረግ እንደሚገባን እግዚአብሔር እኛን የሚያስተምረን እዛ ላይ ነው በዛ ትንሽ ጊዜ እንወስዳለን ከዛ ወደ ዋናው ትምህርት ማለት መንፈሳዊ ትርጉሙ ምንድን ነው የሚለው ከሰባት ጀምሮ ያሉውን ዋና ዋናውን ክፍል እንመለከታለን ማለት ነው ይህ እንግዲህ ይህ ጥናት እንዳልኩት መሰረታዊ ጥናት እንጂ ጥልቅ ሁሉንም በርስ ወስደን እያንዳንዱ ጥቅስ ያየንበት አይደለም ያለ ነው ነገር ግን ቢሆንም እንኳን እስካሁን በክፍል አምስት ምራፍ አንድ ክፍል አምስት ወስዶ ብዙ አይተናል በዚህ ውስጥ ማለት ነው ከዛሬው ጋር ማለት ነው ስለዚህ አንድ አንድ አንብና አንድ ቦታ ላይ ጸልየን ወደ ፕሮግራሙ ነዳለን ማለት ነው ወደ ትምህርታችን እንገባለን ማለት ነው ክብር ለእግዚአብሔር ለአምላካችን ይሁን እንግዲህ ይህ ባለፈው ካየ ነው ጋር ዮሀንስ የሚለን ጳጥሞስ ላይ እንደነበረ ነው ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብጿን ናቸው የሚለው ነው እንግዲህ ዋናው እንጸልይ እግዚአብሔር አምላካችን አባታችን እናመሰግናሃለን ስለ ምረት ስለ ቸርነት ስለ በጎነት ስለ ፍቅር ስለ እንደ ኃጢአታችን እንደ በደላችን ሳይሆን እንዳንተ ምረት ቸርነት በጎነት ፍቅር ርህራህ ስለምትመለከተን እናመሰግንሃለን እንደሚገባ በቃል ባልኖርንበት ሁሉ ደግሞ ምረት ቸርነት ይብዛልን አሁን ደግሞ ከቃል ታስተምረን ዘንድ እግዚአብሔር ሆይ መንፈሳዊ አይኖቻችን ከፍተህ እንድታስረዳን ቅዱስ መንፈስ እንዲያስተምረን በጌታ በኢየሱስ ክርስቶስ ስም ያለው ክብር በሰማይና በምድር ላአንተ ይሁን በናዝሬቱ በጌታ በኢየሱስ ስም አሜን እግዚአብሔር ስሙ የተባረከ ይሁን እንግዲህ ይህንን ሲጽፈው ይህን ዮሐንስ ሲጽፍ ይህንን ራእዩን ጳጥሞስ ምትባል ደሴት ውስጥ ነበር ጳጥሞስ ነው ነው የጻፈው ወንድማችሁ የጌታ ተካፋይ የሆንኩ በጳጥሞስ ደሴት ነበርኩ ነው የሚለው ቁጥር ዘጠኝ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትግስት የመካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ፍጥሞ የአማረኛ ለካፍ ፍጥሞ በአጥሞስንት ግሪኩ ነው ፍጥሞ በምትባል ደሴት ነበርኩ ይላል እንግዲህ ለምንድነው ፍጥሞ የሄደው ማለት ነው ፍጥሞ የት ናት እንት ፓትሞስ አይላንድ ፓትሞስ አይላንድ ትንሽ መሬት ናት እች ናት እዚህ ላይ ፓትሞስ እዚህ ላይ ማለት ነው ፓትሞስ ግሪኮ እዚ ላይ ፓትሞስ የሚለው ባህር ውስጥ ነው ትልቅ ባህር ውስጥ ነው ለሰው መኖሪያ የማትመች በጣም መጥፎ አደገኛ ቦታ ናት ለመኖሪያ የማትመች ቦታ ናት ፓትሞስ የምትባለው እና እዚህ ነው ዮሐንስ ተባሮ የነበረው ማን ነው ያባረረው ማነው ነው እሱንን ወደዛ የሰደደው ማነው ብለን ስንጠይቅ የስላይ ላይ ነው የሚባል ኢምፔሪር ነው አውሬ ሌላው አውሬ ነው ቴረሪስት ቴረር ቴረር ኮዝ ቴረር የሚያመጣ ዶሚሽያን ኢምፔረር ከ81 እስከ 96 ዓመ ምት ማለት ነው እንግዲህ የተጻፈው በ95 ነው እኛምትን ብለን ያል ነው እስከ 95 ዓመ ምት በሮምን ይገዛ ነበር ሮም በአራት ተከፋፍላ ደካም ማናት በዚህን ጊዜ ግን እሱ አውሬ ነው ቤተ በማሳደድ ወደ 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 በረሃ ወደ ምናምን በማሳደድ ከሰው ከሰው ተነጥለው በበረሃ በጫካ እንዲኖሩ በማድረግ ከፍተኛ ጉዳት የሚያደርግ ነው ተወልዶ የተወለደው ኦክቶበር 24 uh, 51 ዓመተ ምረት ነው ሮም የጣሊን የተወለደው የቲተስ ፍላቪያን ዳይመነ ሜቲያነስ ስሙ ነው መጠሪያው ስሙ የነገሰው ከ14 ሰፕተምበር መስከረም 14 81 እስከ 18 መስከረም 18 96 ዓመተ ምረት ነው ከ81 እስከ95 እና ይህ ሰዎችን በማሳደድና በተለይም ደግሞ የፎክስ ታሪክ የክርስትና ስደት ታሪክ ሚል የእንግሊዘኛ መጽሐፍንት የምትፈልጉ በክርስቲያን በከፍተኛ እንትን ታሪክ ላይ የክርስትና ታሪክ ክርስቲያኖች ከኢየሱስ ክርስቶስ ከሞተ ካረገ በኋላ የደረሰባቸውን መከራ በዛ በተለያየ ዘመናት በሮም በሮም በጳጳሶች የታረዱት የተገደሉት የሮማውያን ራሳቸውን የካቶሊክ ከካቶሊክ በፊት እንደነዚህ እነዚህ አይነት አውሬ ኢምፔሪሮች እንደ እነዚህ የመሳሰሉት ነው እንግዲህ ዮሐንስን ወደ በረሃ ያባረረው እሱ ነው ወደ የሰደደው ማለት ነው እና ወደ ዋናው ትምህርታችን እንሄድ እና እዚህ ላይ እንግዲህ ባለፈው ስንመለከት ከደመና ጋር ይመጣል የሚለውን አይተናል ወደ ሰባቱ አብያተ ክርስቲያናት ጻፍ ነው የሚለው እነዚህ ሰባቱ አብያተ ክርስቲያናት ነው እንትን የሚለው እነዚህ ሰባቱ አብያተ ክርስቲያናት አሁን የታሉ እነዚህ ሰባቱ አብያተ ክርስቲያናት ጻፍ የተባለው ስማቸው ማነው ነው የሚገኙበት ቦታ የት ነው የሚለውን እናያለን ሰባቱ አብያተ ክርስቲያናት እነማን በስም ነው ወደ ኤፌሶን ወደ ሰመርኔስ ወደ ጴርጋሞን ወደ ቲያጥሮን ወደ ሰርዴስ ወደ ፊላደልፊያ ወደ ሎዶቅያ በእስያ ወዳልቱ ወደ ሎዶቅያ እነዚህ ሰባቱ አብያተ ክርስቲያናት ጻፍ ብሎ እግዚአብሔር ጌታ ኢየሱስ ክርስቶስ ለዮሐንስ ትእዛዝ እንደ ነው እነዚህ ሰባቱ አብያተ ክርስቲያኖች የታሉ እነማን ናቸው የሚለውን እንመለከትና ሰቨን ቸርችስ ከፍቸዋለሁ የት ላይ ነው ዋት ሀፕንድ ዘ ሰቨን ቸርችስ ኦፍ ሬቨሉሽን ለሰባቱ አብያተ ክርስቲያናት ምን ሆኑ ምን ደረሰባቸው ምን ሆኑ ጻፍ የተባለ ተጻፈ ለእነሱ ነው እንግዲህ እነዚህ እግዚአብሔር የመረጣቸውና እንትን ያሉ ናቸው እንግዲህ እያንዳንዳቸው ገብተን እናያለን ግን ታሪካቸው የተዱ የሚል ነው እነዚህ ግሪክ ውስጥ ነው የሚገኙት እነዚህ ሰባቱ አብያተ ክርስቲያናት የሚገኙት በግሪክ በአሁን አም ሶሪ ግሪክ አይደለም ቱርክ ነው በቱርክ ነው የሚገኙት ተርኪ ማለት ነው በቱርክ ነው የሚገኙት ቱርክ ሀገር አንደኛው ይሄ ነው ኤፌሰስ እዚህ ወንዝ ዳር ነው ኤጂያንሲ ኤጂያንሲ ተብሎ ከሚጠራው ወንዝ ዳር ነው የምትገኘው እዛ የሚገኘው ሁለተኛው ስምርና እዚሁ ነው እዛ ፐርጋሙስ እችናት አራተኛው ቴያትራ አምስተኛው ሳርዲስ ሳርዲስ እዚናት ስድስተኛው ፊላደልፊያ ፊላደልፊያ እችናት ሰባተኛዋን ላዶሽያ ወደዚህ ከራቅ ያለች ነው ወደ ምድር ከባህሩ ራቅ ያለች ናት እና ቱርክ ነው ቱርክ ነው ተርኪ ነው ተርኪ ይሄ ቦታ ነው እንግዲህ ሰባቱ አብያተ ክርስቲያናት የነበሩበት የነበሩበት አሁን ማናቸው ናቸው ስማቸው ማን ነው እንግዲህ ተርኪ ዛሬ ምንድን ነው ስልምና እንትን ነው ወደፊት ሰፋ ርገን እናየዋለን የስልምና እምነት የገነነበት እና ክርስቲያኖችን በሁለት በ 19 በ1970 ነው ምናምን ከአንድ አንድ ነጥብ አምስት ሚሊዮን የሚሆኑ እንትኖችን አርሜኒያን አርሜኒያን እንትኖችን ክርስቲያኖችን በሙሉ ጨርሷቸዋል ትዜላችሁ እንደሆነ እንዲያውም በኦባማ ጊዜ ጀኖሳይድ ነው ብሎ ተርኪ እንዳይነገር ለምን ጄኖሳይድ ማለት ዘር ማጥፋት ማለት ነው እና እንዳይ ስላጠፋ ያን ሁሉ ተርኪ ያረገችው ጀኖሳይድ ነው የሚል ሀሳብ ከአንዳንድ የአሜሪካ እንትኖች መጥጦ ትርኪ በጣም እንትን ተናዳ ነበረች በዛን ጊዜ ማለት ነው እና አውሬ ማለት ነው ተርኪ ማለት ለክርስትና ብዙ እንትን ያደረገ ነው እና እንግዲህ እነዚህ ሰባቱ ቤተ ክርስቲያናቶች ኤፌሰስ ወይም ኤፌሶን ና ሴልትክ ተብሎ ይጠራል ሴልኩክ ሴልኩክ ተብሎ ይጠራል በስልምና እንትን ውስጥ ነው የሚገኘው በስልምና ግዛት ውስጥ ነው እስላሞች ነው የወሰዷቸው በቶርኪ ውስጥ ነው እንግዲህ ይህ ታላቋ አርጤ ምሰስ ወደፊት የምናየው እንትን ስትል በጳውሎስ እንትን ሲል በሐዋር 1 ስራት ላይ ሲጮሁበት የነበረው ይሄ ነው እዚህ ይሄ ነው ትልቁ እንትናቸው በጣም የታወቀ በዓለም ላይ የታወቀ የስታዲዮም አላቸው ይህም ደግሞ ከ25000 ሰው ይይዛል በዛን ዘመን ማለት ነው ይህ ትልቁ ስታዲዮማቸው ነው ለሃይማኖትም ሲሰበሰበው እዚህ ነው ሃይማኖት ምችም ሁሉም ሃይማኖት በዛን ዘመን ማለት ነው በኤፌሶን ጊዜ በኤፌሶን ጊዜ አሁን ያው የጉብኝት ቦታ ነው ይህም ሌላው ነው የነሱ ቦታ ነው የኤፌሶን ኤፌሶን ዛሬ የሚጎመኙ ሌላው ስምርና ስምርናን ስሚር ብሎ ጠርተዋታል ወስደው ልክ ታውቃላችሁ በዳንኤል ላይ ምራፋንድ ላይ ስማቸውን ወስዶ የቀየራቸው ትዝ አይላችሁም ዳንኤል ምራፋንድ ሰይጣን መቀየር ስም እንትን ማለት አይወድም ስምን መጠበቅ ምክንያቱም ስሙ መጠበቅ ማለት ትልቅ እንትን ስለሆነ እሱ እንትን ነው ስማቸውን መቀየር ነው መቀየር ነው እና እነ ሲድራቅ ሚሻቅ አብደናጎ ብለን የምንጠላቸው ብዙ ጊዜኛ ምንጠራው ደግሞ የሚገርመው የተቀየረውን ነው ዳንኤል ራሱ ዳንኤል ራሱ እንኳን ስሙን ነው የሚጠብቀው የራሱን ስም ነው በልጣሶር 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 ብንልም እሱ እነዚህን ማለት ነው በቁጥር ስድስት ላይ በእነዚህም መካከል ከይሁዳ ልጆች ዳንኤል አናንያ ሚሻኤል ና አዛርያ ናቸው እነዚህ አሁን ዳንኤል ማለት ፈራጅ ማለት ነው እግዚአብሔር ፈራጅ ነው አናንያ ያ ሀናን እግዚአብሔር ጸጋ ነው ማለት ነው ሚሻኤው እንደ እግዚአብሔር ያለ ማን ነው አዛሪያ እግዚአብሔር ያህዌ ረዳት ነው ረዳት ነው ነው እነዚህ ስማቸውን የጃንደረቦችም አለቃ ዋናውን ይህ እንዲለውጠ ለውጠ ያደረገው ነው ንጉሱ ነው ስም አወጣላቸው ዳንኤልን ብልጣሶር ብሎ ጠራው አናንያን ሲድራቅ ብሎ ጠራው እነዚህ ሲድራቅ ደግሞ የአማልክት ስሞች ናቸው የእነዚህ የባቢሎናውያን አማልክት ስሞች ናቸው ሚሻኤልን ሚሳቅ ብሎ ጠራው አዛሪያንም ይህንማ ደግሞ በጣም መጥፎ ነው አዛሪያ ማለት እግዚአብሔር ረዳቴ ነው ማለት ነው ዘር ዘር እዝራ እንላለና ስራ ማለት እርዳታ ማለት ነው እግዚአብሔር ረዳቴ ነው እነሱ ግን አብደን ነጎ ነጎ ብሎ ኖጊያ ማለት ራሱ ሉሲፈር ማለት ነው ኖጊያ ኖጊያ ችኛዋ ኖጊያ ኖጊያ ሉሲፈር ማለት ነው ሉሲፈር የሚያበራ ኣብድ አብድ ነጎ ነጎ ኖጊያ ብለን ያል ነው ነጎ ከሉሲፈር ጋር መልካሙን የእግዚአብሔርን ስም እግዚአብሔርን ስም ደብቆ ሰይጣን የራሱን እንትን ነው የሚያደርገው ለዚህ ነው እነዚህንም ሰባቱንም ክርስቶስ እንትን ያላቸውን ስም ሰጥቶ እንትን ያላቸውን እሱ ግን ምን አደረገ ቀየረው ስምርናን ስሚር አለው ወደፊት እናየዋለን ስምርናን ወስድን እናያለን ስሚር አላት ስሟን ይሄው ይሄ እነዚህ በዛን ዘመን የነበሩ በስምርና የታወቁ እንትኖች ናቸው ይሄ ብዛን ጊዜ እኮ ነው የስምርና ይህን የመሰለ እንትን ውስጥ ነበረ ውስጥ ወደ ውስጥ ገብተንት የሚያዩት አሁን ይህ ታሪካዊ ነው የህዱ ያሉ ይው ይህም ሌላው ታሪካዊ ነው በስምርና በዛን ወቅት የነበሩትን አሁን የቱሪስት መናሀሪያ ሁነዋል ማለት ነው ማን አላት በርጋማ በርጋማ ፐርጋሞንም ማን ብሎ ጠራት በርጋማ በርጋማ ብሎ ጠራት ያው ስታዲየም ነው ይህም ራሱ ይሄው የድሮ በፐርጋሙ የነበሩ ታሪካዊ ቦታዎች ነው ቲያትራ ቲያትራን አኪሳር አኪሳር ብሎ ጠራት ቲያትራን አኪሳር አሁን የሞት የመቃብር ቦታ ነው ይሄው በቃ ምንም እንትን የለውም ይሄ በመሬት መንቀጥቀጥ በደረሰባት ጊዜ ባዶ ሆነች ይሁሉ ታሪካዊ እንትኗ አመድ ሆነ። እንደገና ሪቢውል ያደረጉት ይሄ የቲያትራ ቦታ ነው ወደፊት እናየዋለን ሰፋር ግን እናጠናዋለን ምክንያቱም በነሱ ስለምናጠና ቱሪስት ነው አሁን ይበላ ሳርዲስን ሳርት ብሎ ጠራት ሳርዲስ ሳርት ሳርት ተብላ ተጠራች ሳርት እነዚህ ው ስሙን ቀይሮ ማለት ነው ሳርት ስሙን ፊላደልፊያ አልሴር አልሰሂር አላሰሄር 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 ብሎ ጠራ ፊላደልፊያ ማለት ራሱ ፊላደልፊያ አደልፊያ አደልፋይ ማለት ወንድም ማለት ነው ወንድሞች ማለት ነው ፊላደልፊያ ማማች መዋደድ ማለት ነው የወንድማማች መዋደድ ብሎ ስሙ የነበረው ይሄ እነ ፊላደልፊያ መስጅዱ ነዛ ላይ አርጎ አ ኦሎ ዋክበር ይልበታል ያው እነሱ ድሮ የክርስቶስ ክብር ተናጋሪ የነበረችው መልአክ ተመድቦላት የነበረው አመዱ ቀርቷል ይህ ነው ላዶሽያ ላዶሽያ አችስ ወትሮም ደካማ የነበረችው ደኒዝሊ ደኒዝሊ ብሎ ሰየማት ደኒዝሊ ደኒዝሊ ያው የፕላ በጣም ሀብታም ነበረች በጣም ሀብታም ናት ይህ ሁሉ በዛን ዘመን ያሰራችው ማለት በድሮ የታወቀ ነው አሁን ያንን አጠናክረው ለቱሪስት እኛ ክርስቲያኑ እያደ ይጎበኝላቸዋል ይሄ በምድር መናወጥ በጣም ተመታ ነበረች አጠባትም አይ ጎድ ፊላደልፊያ የጎደለኝለም አንዳችም አልጎደለኝም ታዲያ ሁሉ እያለ ምን ይጎላታል ይ ሁሉ ይ ሁሉ ይ ሁሉ ሀብታም ነኝ ሀብታም ነኝ ሞልቶኛል ደልቶኛል አለች ደልቶኛል አለች እነዚህ ስማቸው የተቀየረው የተለወጠው ናቸው እነዚህ እንግዲህ ወደፊት ሰፈር ገን እነሱ እናጠናለን ወገኖቼ ልናስተውል ይገባናል ልናስተውል ይገባናል እግዚአብሔር ይርዳን የምናስተውልበትን እንትን ይስጣን እነዚህ ታዋቂ የነበሩ ለክርስቶስ የቆሙ የክርስቶስን እንትን ትግል እያደረጉ የክርስቶስን ወንጌል ይናገሩ የነበሩት ናቸው እነዚህ ሰባቱ አብያተ ክርስቲያናት ዛሬ ስማቸው ተለውጦ ተቀይሮ በሌላ ገብተዋል ማለት ነው ገብተዋል በሌላ ተውጠዋል ዛሬ ወደፊት እነሱን ስናጠና እንትን ነው የምንለው ምንድን ነው ጎሏቸው የነበረው ጌታ በ* በእጁ ይዟቸው ነበር ጌታ በእጁ ይዟቸው ነበረ መጽሐፍ ላይ እንደሚለው ምንድን ነው የሚለው ሰባቱን መቅረዞች በእጁ የያዘ በእጁ እግዚአብሔር ስሙ ይባረክ ጌታ ኢየሱስ ጌታ ነው እና አስተዋዮች ልንሆን ይገባናል ነው እዚህ ላይ ምንድን ነው ተኩር እንድናደርግ የምፈልገው አስተዋዮች ልንሆን ይገባናል አስተዋዮች ልንሆን ይገባናል ያ በእጁ የያዛቸው ዮሐኔስ ራእይ እና አስተዋዮች መሆን አለብን ነው እንግዲህ እንደመሰከረ ይህን አይተናል ከዚህ በመቀጠል ምንድነው ትርጉማቸውን እንትንንል እና ዛሬ እንጨርሳለን ከደመና ጋር ይወጣል ይህን ዛሬ ምንድን ነው የምናየው ያለውና የነበረው የሚመጣው ሁሉንም የሚገዛ አምላክ አልፋና ኦሜጋ ይላል ስለ ጌታ ኢየሱስ ክርስቶስ ነው ኢየሱስ ክርስቶስ አልፋና ኦሜጋ እኔ አልፋ የግሪክ ሌተር ነው ኦሜጋ የግሪክ የመጨረሻው ነው ስለዚህ አልፋ አልፋ ቤታ ደልታ ጋማ ብለን እስከ መጨረሻው ከሀ እስከ ፐንድ ማለት ነው የግሪክ ዋናዎችን ሁሉን የያዘ ጌታችን ኢየሱስ ክርስቶስ ሁሉ በሁሉ የሆነ እሱ ጌታችን ነው እሱ ጌታችን ነው በጌታም ቀን በመንፈስ ነበር ኮይንም አይተናል የመለከትን ድምፅ የሚመስል ድምፅ ሰማሁ ድምፁንም እንዲህ ነው የሚለው እንዲሁም የምታየውን በመጽሐፍ በኤፌሶን በነዚህ ንጻፍ አለው የሚናገረኝንም ድምፅ ለማየት ዘወር አልኩ ይላል እዚ ላይ ትንሽ ግር የሚለው እዚ ላይ ላብራራላችሁ የሚናገረኝንም ድምፅ ለማየት ድምፅን አናይም አደል የሚናገረኝንም ድምፅ ለማየት ዘወር አልኩ የሚናገረኝን ሰው ነው ድምፅ ለምንድን ነው ለምንድን ነው ዮሐንስ እንዲ የጻፈው ብዙ የስነ መለኮት አስተማሪዎች እዚህ ላይ ብዙ ነገር እንትን ይላል ዮሐንስ የአጻጻፍ ስተት ነው ስተት ነው ይላሉ የግሪኩን ትን ሲሉ የሚናገረኝን ድምፁን ለመስማት ዘወር አልኩኝ ድምፁን ለማየት የሚናገረኝም ድምፅ ለማየት ዘወራልኩኝ እና ምንድነው አንዱ ስተት ነው የሚሉት ይሄ ነው ቁጥር 12 ላይ የሚናገረኝንም ድምፅ ለማየት ዘወራልኩ አልኩ ይህን ምን ማለት ነው ለምንድነው ለምንድን እንዲህ አርጎ የጻፈው ዮሐንስ ስተት ነው ድምፅና አናየም አይደል አናየም አናየም ድምፅና አናየም ምናየው ሰውን ወይም አንድ የሆነ አካል ነው ድምፅ አይታይም እንሰማዋለን እንጂ እንትናንለው ነገር ግን ምንድን ለማለት ነው እዚህ ይህነንን ስናጠና ይህነንን የዚህን ትርጉም ለማግኘት የት ነው የምናገኘው የት ነው የምንሄደው? እንዲያው ዝም ብሎ ሰውየው ዮሐንስ ተሳስቶ ነው ነው ምንለው ወይስ ትርጉሙ ምን ለማለት ነው ምንድን ነው ዮሐንስ ይህንን ይህንን ያለው ለምንድን ነው ዮሐንስ አንድ ቦታ ላይ ልውሰዳችሁና ኢየሱስ ኢየሱስ ዮሐንስ ወንጌልን ዮሐንስ ወንጌል ተመልከቱት ራሱ ዮሐንስን ወንጌል በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበረ ይሄ ቃል ነው ድምፅ ነው ቃል ማለት በድምፅ ነው ቃል የሚነገረው አይደል ቃላችን በትክክል ድምፃችንን እንትን ብለን ነው ቃል የምንናገረው ስለዚህ በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበረ በኋላ ወደ ታሽ ስነድ ይህን እንዳየው እንመለከታለን ይህን አይተናል ነው የሚለው ይህንን እኛ አይተነዋል ይላል ይህ ኢየሱስ ክርስቶስ በምንድን ነው የመጣው በቃል በእግዚአብሔር ቃል የሚታይ ነው የእግዚአብሔር ቃል ድምፅ የሚታይ ነው የእግዚአብሔር ድምፅ ይታያል ጸጋና ሞልቶን እውነትን ጸጋና ጸጋና እውነትን ሞልቶ በእኛ ዘንድ ምን አለ አደረ ምኑ ድምፁ ይሄ ቃል የሆነው በእግዚአብሔር ዘንድ ቃል ነበር ይህም ቃል በእግዚአብሔር ዘንድ ነበር ይህ ጸጋና እውነትን ሞልቶ በእኛ ዘንድ አደረ አደረ ይሄ በመጀመሪያ የሚለው በቃል ነው ንት የሚለው ከዛ ግን የሚታይ ሆነ የእግዚአብሔር ድምፅ ይታያል የእግዚአብሔር ድምፅ ምንድን ነው በኢየሱስ ክርስቶስ ይገለጣል ይመጣል ያን ለማለት ነው እንጂ ተሳስቶ አይደለም ተሳስቶ አይደለም ጌታችን ኢየሱስ ክርስቶስ በእግዚአብሔር ቃል ሆኖ ድምፅ ሆኖ ወደ ዮሐንስ መጣ እሱንም ለማየት ዞራል ዘወርም ብዬ ሰባት የወርቅ መቅረዞችን አየው እነዚህ ሰባት ወር በመቅረዞችን መካከል የሰው ልጅ የሚመስለውን አየው ምን በመካከላቸው ነበር እነዚህ ሰባቱ መቅረዞች ኢየሱስ በመካከላቸው ነበር እነርሱ ግን በመጨረሻ ጣሉት ያ እነሱ ጣሉት እግሮቹም በቶኔ ጣለ ድምፅንም ኦሆይ በቀኙም እጁም ሰባት ከዋክብት ነበሩት በእጁ ይዟቸዋል በመካከላቸው ነው በእጁ ይዟል እንደዚህ ነው አንዳንዴ ለመረዳት ያስቸግራል በመካከላቸው ይንቀሳቀሳል በእጃቸው ደግሞ በእጁ ደግሞ ይዟቸዋል በቀኝም ሰባትም ነበሩ በቀኝ እጁም ሰባት ከዋክብት ነበሩት ካፉም በሁለት ወገን የተሳለ ሰይፍ ታም ሰይፍ ይወጣ ነበር ፊቱም እንደሚያበራ ስለዚህ ባየሁም ጊዜ እንደዚህ እዚህ ላይ ነው እንግዲህ ዋናው ምንጨርሰው እንትን ምንለው በቀኝ እጀ ያየሃቸው ሰባቱ ከዋክብትና የሰባቱ ወርቅ መቅረዞች ሚስጥር ይህ ነው ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው በሰማያት ያሉት መላእክት ናቸው መላእክት አሉት አሏቸው ለእያንዳንዷቸው ጳጳሱ ነው ይላሉ ፓስተሩ ነው ይላሉ ምናምን ይላሉ ኖ እግዚአብሔር በሰማይ እያንዳንዱ ሰባ የሚጠብቀው መላአክን እግዚአብሔር ያዘጋጅ ነበር ያዘጋጃል እያንዳንዱ በእግዚአብሔር ተጠብቆ ነው የሚኖረው እና ሰባቱ መላእክት የሰባቱ አብያተ ክርስቲያናት መላእክት ናቸው ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው መቅረዝ ናቸው የወርቅ መቅረዞች ናቸው እነዚህ የወርቅ መቅረዞች ወይም መቅረዞች ናቸው የመብራት እንትኖች ያየናቸው ማለት ነው በስዕሉን ያሳየኋችሁ ሰባት እንትን ያሉት የሚያበሩት እነሱ ናቸው ሰባቱ መቅረዞች እነሱ ናቸው እና እነዚህ ሰባቱ መቅረዞች ምንድን ናቸው ለእነሱ ማብራሪያ ከፈለግነ ዘካርያስ ምራፍ ሁለት ላይ ሶስት ላይ እንዲላል በእያሱ ፊት ያኖርኩት ድንጋይ እነሆ አለ በአንዱ ድንጋይ ላይ ሰባት ዐይኖች አሉት የኢየሱስ ዐይኖች እነማን ናቸው ቤተ ክርስቲያን ናቸው ቤተ ክርስቲያን የኢየሱስ ክርስቶስ አይኖች ናቸው እነሆ ቅርጹን እቀርጻለሁ ይላል የሠራዊ ጌታ እግዚአብሔር የዛችንም ምድር በደል በአንድ ቀን አስወግዳለሁ ይላል ምክንያቱም ያለ ቤተ ክርስቲያን በቤተ ክርስቲያን ተገልጾ ነው ኢየሱስ የኃጢአታና በደልን አመፃንን የሚያስወግድል የሚያስወግድው ሌላ ቦታ ላይ ራይ ላይ ትንሽ ላርገው መሰለ ምንድን ነው እንትን ያለው ራይ ላይ ራይ ላይ እንትን ይላል በዙፋኑም ራይ አምስት ላይ በዙፋኑና በአራቱ እንሰሶች መካከል በሽማግሌዎችም መካከል እንደ ታረደ በግ ቁሞ አየሁ ሰባትም ቀንዶችና ሰባት አይኖች ነበሩት እንግዲህ አውሬው ሰባት ቀንድ ሰባት ምናምን ሲል ሰው ኦ እነዚህ መንግስት ናቸው የእነዚህንን ምሳሌ ነው እሱ አውሬ አውሬውን ሰባቱ እነዚህ ናቸው የበጉ ኢየሱስ ክርስቶስ ምኖች አሉት ሰባት ቀንዶች ቤተ ክርስቲያን ነው የሚወጋበት ድል የሚያረግበት ቤት አብያተ ክርስቲያናት ናቸው ሰባት አይኖች ነበሩት አለምን የሚያይበት የሚያድንበት የሚመረምርበት የሚገልጽበት አይኖቹ ናቸው ቤተ ክርስቲያኖች እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው ወደ የእግዚአብሔር መንፈስ መንፈስ በውስጥ አለባቸው የእግዚአብሔር መንፈስ ነው በእግዚአብሔር መንፈስ ነው የሚንቀሳቀሱት ይህንን ለመረዳት ይህንን ለመረዳት አንድ ቦታ ልወሰዳችሁና ሰፋ አድርገን እንመለከታለን ክብር ለእግዚአብሔር ያ ያ ትንቢት ተዘካሪያስ ምራፍ አራት ከእኔም ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ ሰው አነቃኝ እርሱም የምታየው ምንድን ነው አለኝ ቀሰቀሰው ማለት ነው አለኝ እኔም እነሆ ሁለንተናው ወርቅ የሆነውን መቅረዝ አየው የዘይትም ማሰሮ በራሱ ላይ ነበረ ሰባትም መብራቶች ነበሩበት ሰባቱ ያሳየኋችሁ ማለት ነው እንትኑ የሰባት መብራቶች ያየናቸው ስዕል ያሳየኋችሁ መኖራ መኖራ ያልናቸው ማለት ነው መብራቶች ሰባት መብራቶች ነበሩበት በራዙም ላይ ለነበሩት መብራቶች ሰባት ቧንቧዎች ነበሯቸው ቧንቧ ማፍሰሻ የዘይት ማፍሰሻ ማለት ነው ቧንቧው ወደ ዘይት መንፈስ በመንፈስ ቅዱስ ይመሰላል ዘይት ይፈሳል በሰባቱንትን ምን ይፈሳል ዘይቱ ይፈሳል ይፈሳል ከዛ ነው ከዛ ዘይት ነው ለዓለም የሚያተርፉት የሚያተርፉት ሁለት የወይራ ዛፎች አንዱ በማሰሮ በስተቀኝ አንዱም በስተግራ ሆነው በአጠገቡ ነበሩ አልኩ ያው የወራ ዛፎች ዛፍ ኢየሱስ ክርስቶስ ነው እኛ ደግሞ ቅርንጫፎች ናቸው ሁለት ምስክርነትን ያሳያል ከኔም ጋር ይነጋገር የነበረው ለነበረው መላአክ መልሼ ጌታ ሆይ እነዚህ ምንድን ናቸው አልኩት ይ ዘካርያስ ጌታ ይባርክ አሜን ከኔ ጋር ይነጋገር የነበረው መልአክ መልሶ እንዲህ አለ ምን እንደሆነ አታውቅምን አለኝ እኔም ጌታ ሆይ አላውቅም አልኩት መልሶም ለዘሩ እንደዚህ ነው እኮ መጽሐፍ ቅዱስ የሚያስቸግረው ለዚህ ነው ዘካሪያስ የጠየቀው መላኩን እነዚህ ዘይቶችና ንንትኑ መቅረዞች ምንድን ናቸው ዘይቱ ምንድን ነው እነ ወይራ ዛፎች ምንድን ናቸው እነዚህ አብራራሊ ነው መላኩ ግን ሌላ ተጨማሪ ነው ወደ ዋነው ነገር ወሰደው ከእኔ ጋር ይነጋገረው የነበረው መልአክ መልሶ እነዚህ ምን እንደሆኑ አታውቅም እኔም ጌታ ወይ አላውቅም አልኩት መልሶም ለዘሩ ባቤል የተባለው የእግዚአብሔር ቃል ይህ ነው መንፈሴ በመንፈሴ እንጂ በኃይልና በብርታታ አይደለም ለዘሮባቤል የተባለው ለዛ ነው የዘሮባቤል ምንድን ነው የእግዚአብሔርን ቤት የሚሰራ ነው እኛ ቤተ ክርስቲያኖች ምንድ የእግዚአብሔር ቤቶች ነን እየተሰራን በክርስቶስ ነን ስለዚህ ከዛ በሚመጣው በሚፈሰው በሚንዶሎዶሎው በሚንዶሎዶሎው በዘይቱ በዛ እንጂ በመንፈስ እንጂ በኃይልና በብርታት አደለም በእኛ ጥበብ አደለም ይላል የስራው ጌታ እግዚአብሔር ታላቅ ተራራ ሆይ አንተ ምንድነ ነ በዘሩ ባበል ፊት ተልዳላ ሜዳ ትሆናለህ እኛ ነው የእኛ ምሳሌ ነው ይሄ ይሄ የእኛ ምሳሌ ነው እነሱ ምድራዊውን ሰሩ እኛ ደግሞ የሰማያዊቱን ቤተ ክርስቲያን ለክርስቶስ የተሰጠችውን በመንፈስ አንድ የሆነችውን ቤተ ክርስቲያን በእሷ ውስጥ በእናታችን እንሰራለን ሰዎችም ሞገስ ሞገስ ይሁንለት ብለው እየጮኹ እርሱ መደምደሚያ ድንጋይ ይወጣል ብሎ ተናገረኝ ያ ድንጋይ ይሄ ነው በሶስት ዘጠኝ ዘካሪያስ ዛኛው ቅድም ነው ሰባት አይኖች አሉት ይህ ድንጋይ ይወጣል አለ ማን ነው ይህ ድንጋይ የመሰናከያ አለት የሆነው የእኛ ደግሞ የመዳኛ አለት የሆነው ጌታችን ኢየሱስ ክርስቶስ ነው የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የዘሩባቤል እጆች ይህንን ቤት መሰረቱ ቤቱን የሚራዊም ቤተ መቅደስ እኛ ደግሞ ቤተ ክርስቲያን የመንፈሳዊ የእርሱም እጆች ይፈጽሙታል የሰራዊት ጌታ እግዚአብሔር ወደ እናንተ እንደላከኝ ታውቃላችሁ ጥቂት ነገርን ቀን የናቀ ማን እነዚህ ሰባት ደስ ብሏቸው በዘሩ እጅ ቱምቢውን ያያሉ ሰባቱ ሰባቱ ናቸው ሰባት ወደ እኛ ነው የሚያመጣው እነዚህም በምድር ሁሉ የሚዘዋወሩ የእግዚአብሔር አይኖች ናቸው የክሩስ የበጎ አይኖች የበጎ አይኖች ይህ እኮ መጽሐፉን ስለማናውቀ ነው እንጂ እኮ የሚያስገርም መጽሐፍ እኮ ነው መጽሐፍ ቅዱስ እኮ የሚያስገርም ራይ አምስት ላይ የሚለው ያምን ሰባት በጉ ምን አሉት ሰባት አይኖች እና ሰባት ቀንዶች እነዚህ በምድር ዙሪያ ሁሉ የሚዞሩት ሰባቱ አይኖች ናቸው በዘሮ ባቤል ጊዜ የተሰሩት በምድር ዙሪያ ይዞራሉ ኖ አይዞሩም በትንሹ መቅደስ ነው የነበሩ ነገር ግን ለእኛ ትንቢት እየተነገረልን ስለነበረ ነው እኛ የትንቢት ልጆች ነን እግዚአብሔር ስሙ ነው እነዚህ በምድር ሁሉ የሚዘዋወሩት የእግዚአብሔር ዐይኖች ናቸው ከአለቱ ከድንጋዩ ከዚህ ወደዚህ መጣ ዘሩባቤል የጠየቀው ሌላ ነው ዘሩባቤል ደግሞ ማን ነው መቼ መጠየቅ ወደኋላ አይልም እኔም መልሼ በመቅረዙ በስተቀኝና በስተግራ ያሉ እነዚህ ሁለቱ ወይራ ዛፎች ምንድን ናቸው አልኩት የሚለቅ ነው እ አረባክ ንገረኝ ብዙ አብረራህብ ናቸው አለ ሁለተኛውን መልሸ ሁለተኛውን መልሸ በሁለቱ ወርቅ ባምቧዎች አጠገብ ሆነው የወርቁን ዘይት የሚያፈሱ እነዚህ ሁለቱ የወይራ ቅርንጫፎች ምንድናቸው ናቸው አልኩት ቅርንጫፎች የ ወይራ እኔ ወይራ ነኝ እናንተ ምንድን ናችሁ ቅርንጫፎች ናችሁ ጳውሎስ ሲናገር የወይራ ዛፍ ነበር እናንተ እንግዳ ናችሁ መጣችሁ በቅርንጫፉ ገባችሁ አላቸው ገባችሁ አለን እንዳት ኮሩ እንዳትታበዩ እያለ እኛ እንግዳ ወይራዎች በወይራው እንትን ገባነ ይህ ነው ይህ ነው አያቸው አልኩት እርሱም መልሶ እነዚህ ምን እንደሆኑ አታውቅምና አለኝ እኔም ጌታ ሆይ አላውቅም አልኩት እርሱም በምድር ሁሉ ጌታ አጠገብ የሚቆሙት ሁለቱ የተቀቡት እነዚህ ናቸው አለኝ የተቀቡት ሁለት ማለት ምንድን ነው ምስክር ነው ምስክር ነው ሰባቱ ቤተ ክርስቲያን በሁለት ይከፈላሉ በሁለት ስም እንትን ይላሉ ሁለት ማለት ጌታ ኢየሱስ ክርስቶስ ሐዋርያትን በላካቸው ጊዜ ሁለት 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 ሉቃስ አስረን ሄዱና አንበቡት ሁለት ሁለት አድርጎ ላካቸው በወንጀል እንዲሰብኩ ሁለት ሁለት እያረገን ይላቸው ነበር እና ሁለት በሌላ ቦታ ላይ ደግሞ ሁለቱ ምስክሮቹ ዮሐንስ ወደፊት የምናየው ራይራይ። ራይ እነዚህ ሁለቱ ምስክሮች በሚሞቱት በ11 ላይ ራይ ላይ ራይ ላይ ሁለቱን መጨረሻ ምስክሮች ናቸው ትንቢት የሚናገሩት ማንም ሊጎዳቸው እነዚህ የሚናገሩበት ማንም ሊጎዳቸው እነዚህ ቁጥር አራት እነዚህም በምድር ፊት ጌታ ፊት የሚቆሙት ኖሮ ዘካርያስ ላይ እነዚህ በሚድር ጌታ ፊት የሚቆሙት ሁለቱ ወይራዎችና ሁለቱ መቅረዞች ናቸው ዋው እግዚአብሔር ይባረክ እነዚህ ናቸው በመጨረሻ ግን ይሞታሉ ይሞታሉ ይጎዳሉ ምንለም ቤተ ክርስቲያን ራሷ እየጠፋች ነው ምተደው በርክሰት በግማት በኃጢአት በትን እየተወሰደች ስለዚህ እነዚህ ናቸው ቤተ ክርስቲያን የእግዚአብሔር አይኖች ናቸው የክርስቶስ አካሎች ናቸው እነዚህ የተመረጡ ነበሩ ወደቁ በገዛጃቸው ወደቁ ሰባቱ አብያተ ክርስቲያናት ወደፊት የእነሱን የተሰጣቸውንና ማስጠንቀቂያ ጌታ እንትን ያለውን ሰፋር ግን እናጠናለን ረጅም አረኩት መሰለኝ በጣም ይቅርታ መችማ እንዴን ከጀመርኩኝ ህዚና ህዛ ነው ማረገው በጣም በጣም ይቅርታ አጥኑ ያነጣጠራችሁ አጥኑ ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን ሰላም ሁኑልኝ